بسم الله الرحمن الرحيم الحمد لله والصلاة والسلام على رسول الله السلام عليكم ورحمة الله وبركاته ينبي محمد صلى الله عليه وسلم هجرة يداس أسنم النقينيو كهجرة بفيت انقدي يمكان هنيتا عندهم نبي محمد صلى الله عليه وسلم راسات شون لتلاجي قوساوك أقربو تكابلون يباكاش ملكتين وسهدوت أني ننتبكون ملكتون لا استمرات شوف بلو سرعة النقن بابلو ماذا يقعد شون يتنال قدي بأسرع عندنيو عمت هجرة كمدينة السعاد بن زرارانا جابر بن عبد الله تسنيو بالدربوچاچو كذا بوحالا الناسو يتگنيوبت 6 سوتش متو نبر انزي سوتش اسلامن تقبلو هيدو كذا بوحالا مصعب بن عمير تلاكلاچو اسلامن بسرعت ملكو مياستمراچو معناتنو مدينه وسط ياندندو بيت اسلام گبطوال بلا نبر ياقوم نو بالفو انغدي 11 نيو مت هجرا هي كنبره تملكتو عند سرعت باند غزي ادل مياتقو صنسا حساب باند غزي ادل سرعت ميهونو لاسلام من سرا لاسلام من سرا لبلن منچنانق لاسلام انا للمسلموچ ناسبالن بلن جماعه مسرتن ليلوچ نغروچ ني من سرا وندمنا احتوچ كلهم تدرجن وي دغمو اركن طبقنتن مكتر ينوربنال معناتنو اركن متطبق قالبن صنسا حسابون وي دغمو يتوحيدن يا اسلامن صنسا حساب بمنفطربت وقت لاي سرعات غزات ما سبي لبنم نو نبي محمد عليه الصلاه والسلام مكه وسطو نو صنسا حساب نبر سي فطرو ينبرو مدينه نو غزات يتساكالاچو ስለዚህ የመካ ዘመን አለ የመዲና ዘመን አለ ስለዚህ እንግዲህ ወደ መዲና سنሄድ በ12ኛው አመት ነብይነት ወይ ደግሞ ነብይ ተደርገው በተላኩ በ12ኛው አመት ስድስቱ ሰዎች ወደ 12 ሆነው ጃብሪ ኢብኑ አብዱላህ ሲቀር አስዓድ ይዟቸው መጡ ማለት ነው ስለዚህ ሌላ አዲስ ሰዎች ተጨመረ ለኢስላም አዲስ ኃይል ከሌላ መሬት ከመዲና ተጨመረለት ማለት ነው 12 ሰዎች ስለዚህ በ12ኛው አመተ ነብይነት እነዚህ ሰዎች ማሁን ተልእኮ ይዘው ወደ መዲና ገቡ በደንብ ኢስላምን ማስተማር ጀመሩ ማለት ነው ስለዚህ በዚህ ጊዜ ሙሳዕ ኢብኑ ዑመይር የኢስላምን አስኳል ለመዲና ሰዎች በደንብ አስተማረ የሚያስቀናው ጥይት ነቢ መሐመድ መካ ውስጥ የተሰቃዩ አምባሳደራቸው ግን መዲናን ምቹ ያደረገላቸው ነበር እሳቸው እዚህ ጋር ይሰቃያሉ ባልደረቦቻቸው ይገረፋሉ መውጫ መግቢያቸው ሁሉ በደህነት የታጠረ ነው ሁሉ ታፍኗል ማለት ይቻላል ግን ያቺ መዲና የምትባለው ሀገር ነብዩን ሰለላሁ ዐለይሂ ወሰለም ምቹ ሆና የተበቀች ነው በአንድ ሰው ማለት ነው እሱም በሙሳዕ ኢብኑ ዑመይር ለዚህ ነው ነብዩ መሐመድ ሰለላሁ ዐለይሂ ወሰለም መልእክቱን ለመካ ሰዎች በሙሉ ላኢላሀ ኢለላህ በሉ ብሎ አድርሰዋል አርቀም ቤት ደግሞ ለብቻ ይዘው 40 ሰዎችን ሰርተዋል መልእክቱን የሚሽከሙና መልእክቱ ይደረሳቸው ተብሎ ይገለጻል ማለት ነው መልእክቱ ይደረሰው ሰው ሁሉም ነው ዓለም ላይ አሁን ስለ እስላም ማያውቅ የለም possible to say ሁሉም ጎግል አድርጎ ሊያውቅ ይችላል YouTube ላይ ሊመለከት ይችላል ስለ እስላም ግን መልእክቱን የተሽከሙ ሰዎች ይህ መልእክት ለሌሎች ሰዎች ከትውልድ ወደ ትውልድ እንዲተላለፍና እንዲደርስ መልእክቱን የመልእክቱ ሶርሶች ደግሞ ያስፈልጋሉ ነብዩ ሰለላሁ ዐለይሂ ወሰለም አርቀም ቤት የሰሩት እነሱ ነው 40 ሰዎች አከባቢ ማለት ነው ስለዚህ እነዛ ሰዎች ናቸው ኢስላም ዛሬ ድረስ እንዲደርስ በተለያየ መልኩ ሲሰሩ የነበረው ማለት ነው ብዙ ዘርፍ ነው ያበቋቸው አንዱን በቁርአን ሊቅ አድርገውታል አንዱን የሐዲስ ዘጋቢያቸው አድርገውታል አንዱን የሱናቸው ጠባቂ አድርገውታል አንዱን የጦር ጀነራል አድርገውታል አንዱን የኢኮኖሚ ላይ ጠንካራ አድርገውታል እንዴ በሁሉም ዘርፍ ነው ነብይ መሐመድ ሰለላሁ ዐለይሂ ወሰለም ያበቁት ማለት ነው አንድ አይነት ሰው አይደለም ይሰሩት አንድ ዑመርን ሁሉንም እንደ ዑመር ለማድረግ አላሰቡ ሁሉንም እንደ አቡበክር ለማድረግ አላሰቡ ሁሉንም እንደ ኻሊድ ማድረግ አላሰቡ ኻሊድን ባለበት አበቁት አቡበክርን ባሉበት አበቋቸው ዑመርን ባሉበት አበቋቸው አሊይን ባሉበት ዑስማንን ባሉበት ሱሐባ የተለያየ አይነት ነው ስለዚህ እዚህም ጄነሬሽን ውስጥ እዚህም ትውልድ ውስጥ ከእያንዳንዱ ሱሐባ ጀርባ የሚሰለፍ ሰው አለ አላህም ቁርአን ውስጥ ሶስት ዲቪዥን ነው ወይ ደግሞ ሶስት አይነት ክፍሎችን ነው የሰጠው ያሳየን ثم اورثنا الكتاب الذين اصطفينا من عبادنا مصحفاتنا الى الله سبحانه وتعالى مصحفون اورثن لتولد ማለት ነው ከነቢያት በኋላ ወይ ደግሞ ከነብዩ ሰለላሁ ዐለይሂ ወሰለም በኋላ ከባልደረቦቻቸው በኋላ ማለት ነው ثم اورثنا الكتاب الذين اصطفينا من عبادنا ከባሮቻችን ውስጥ ለመጽሐፉን አወረስን ከነሱ ውስጥ ሶስት አይነት ናቸው ይላል فمنهم ظالم لنفسه ያለ ነፍሱን የሚበድል አለ በወንጀሎች የሚዋኝ ሰው አለ እ ፕላስ ደግሞ ሁለተኛው
فمقتصد الله محلي عندي محلي انتن ميل معناته نو راسون ميوقس كذا دمو وانجل است ميملس اندزي عينت الله الله سبحانه وتعالى خال درسلته ويدمو راسون ود تزكيا كال كال ود تزكيا كال استقى راسون ليطفى يميشل سو نو فمنهم سابق بالخيرات ثوستنيا لخير مش قدادمو دغمو علو يلال انزي ثوستون ما الله اياون سيزغاو جنت ميغبو ناتشو بقى جنت من الناس جباتشو ناتشو يلال الله سبحانه وتعالى سلازي صحابوتشاچون نبي محمد صلى الله عليه وسلم بزي ملكون يابقوت مصعب بن عمير يميغباو سرا يهنا بر امباسادرنت ماستمر بشاشه الوجه سلاالو سوتش بتام سلميقربوت سلميودوت فيتو طرو سلهونه بقى مدينه سوتش وددوت اسلامن بسو وددو معناتنا ስለዚህ እኛም ራሳችን ዞር ብለን ማሰብ አለብን ከሂጅራ አንዱ ምን ማረ ይሄንን ነው እስልምና ነብይ መሐመድ ሰለላሁ ዐለይሂ ወሰለም አቅርበው አልተቀበሏቸው የመካን ሰዎች አላስገደዱም የኃይል ርምጃም አልወሰዱም የመካ ሰዎች ላይ አቡ ጀህልን አንዱን ባልደረባቸው ልከው ማስገደል ይችላሉ ይሄን አላደረጉም አቡ ለሃብን ማስወገድ ይችላሉ አላደረጉም ይሄንን ግን ምንድነው የራሳቸው የሆነ ስርዓት እስኪኖራቸው ድረስ ሌሎች ላይ ነበር ሲለፉ የነበረው ዳስ ነብይ ሰለላሁ ዐለይሂ ወሰለም እነዚህ ሽማግሌዎቹን ተተው ወደ ወጣቶቹ ወረድ ብለው ሲሰሩ የነበረው ለዛ ነው ማለት ነው። ስለዚህ ሙሳ ኢብኑ ዑመር የሚያስቀና ውጤት ነበር ያመጣላቸው ማለት ነው። ሌላው በ13ኛው ዓመተ ነብይነት ወይ ደግሞ ነብይ ሰለላሁ ዐለይሂ ወሰለም መልእክተኛ ተደረገው በተላኩ በ13ኛው ዓመት 70 ሰዎች ለሐጅ ክንዋን ይመጡ እና እነዚህ 70 ሰዎች ውስጥ በጣም አብዛኛው ትንሽ ሲቀሩ ሽማግሌዎች ስለነበሩ ሙሽሪኮችም ስለነበሩ እዛ ውስጥ ከነሱ በስተቀር አብዛኛው የአቀባ ቃል ኪዳን ይባላል ሚና ተራራ አካባቢ ነው ለሊት ላይ ተገናኝተው ነብይ መሐመድ ሰለላሁ ዐለይሂ ወሰለም ጋር ቃል ተግባቡ በጣም ብዙ ሰዎች ማለት ነው ከነዚህ ቃል ኪዳኖች ውስጥ እነዚህ ሰዎች የመዲና ሰዎች ዋና ዋና ሰዎች ናቸው ሙሳዓብ ያስተማራቸው ናቸው ለሐጅ ክንዋኒ ነው የመጡት ነብይ መሐመድ ሰለላሁ ዐለይሂ ወሰለም ጋር ቃል ኪዳን ሊገባቡ ነው ከቃል ኪዳኖቹ ብዙ ናቸው ቃል ኪዳኖቹ ከነዛ ውስጥ በጣም ኢምፖርታንቱን ልንገራችሁ አንደኛው ምንድነው ነብይ ሰለላሁ ዐለይሂ ወሰለም ናቸው ለነዚህ ለመዲና ሰዎች እናንተ ዘንድ በመጣው ሰዓት ልትረዱኝ ወደ መዲና መምጣት አይቀርም ትረዱኛላችሁ አለው ከነፍሶቻችሁ በቃ ይሄ ነው ከነፍሶቻችሁ ከባለቤቶቻችሁና ልጆቻችሁ እንደምትከላከሉ ሁሉ ልትከላከሉልኝ ቃል ትገባላችሁ ይህን ከፈጸማችሁ ጀነት አለላችሁ አሏቸው ለመዲና ሰዎች ለነዚህ ሰባ አካባቢ ሰዎች ማለት ነው አሁን ቃል የሚገቡት ከባድ ነገር ነው ማለት ነው ምን ማለት ነው ከልጆቻችሁ ከባለቤቶቻችሁ ከንብረቶቻችሁ እንደምትከላከሉት እኔን ልትከላከሉልኝ ነው እኔን ልትጠብቁኝ ነው አሏቸው ማለት ነው ስለዚህ ቃል ኪዳኑ ከፍ ያለ ስለሆነ ጀነት አለላችሁ ይላሉ ማለት ነው አንዱ ሰሃባ ዑባዳ ኢብኑ ሳሚት ይባሉ ሰሃባ ይላሉ ይሄንን ከተናገሩ በኋላ ነብይ ሰለላሁ ዐለይሂ ወሰለም ሁላችንም ይሄድን ቃል ኪዳን ገባንላችሁ ይላሉ እና እሳቸው ጀነት ይሰጡናል እኛ ቃል እንገባላችሁ አለናሉ ከነብይ መሐመድ ሰለላሁ ዐለይሂ ወሰለም ጀነት ተቀበሉ ማለት ነው ምክንያቱም የቃል ኪዳኑን ክብደት ነፍሴን ነው ነፍሴን እንደምከላከለው ነብይ መሐመድ ልከላከላቸው ነው ሀገሬ ሲመጡ ማለት ነው ስለዚህ የ መጀመሪያው አቀባ ቃል ኪዳን እና ሁለተኛው አቀባ ቃል ኪዳን ይባላል እነዚህ ውጤቶች ይህ ነው ማለት ነው ለነብይ መሐመድ ሰለላሁ ዐለይሂ ወሰለም አረንጓዴ መብራት ማሳያ ነው ዩ ካን አሁን ትችላለህ ወደ መዲና መምጣት የሚል ማለት ነው ስለዚህ ነብይ መሐመድ ሰለላሁ ዐለይሂ ወሰለም የ ስደት መሬት አመራረጣቸውንም እዚህ ጋር እናያለን ሱሐቦቻቸው ወደ ሀበሻን የተሰደዱት እሳቸው ወደ መዲና የተሰደዱት ሱሐቦቻቸውን ወደ ቀደም እንደማነው ሶሪ ሱሐቦቻቸውን ባለፈው ፕሮግራም ላይ እንደነሳ ነው ወደ ሀበሻ ሲልኳቸው ደህንነት እንዲሰማቸው ፕላስ ደግሞ እሳቸውና ሌሎቹ የቀሩት መካ ውስጥ የቀሩት እንኳን ቢጠፉ መልእክቱን ይዘው የሚቆዩ ሰዎች መደበቃቸው ነው ነብይ ሰለላሁ ዐለይሂ ወሰለም ለነሩት اذهبوا الى الحبشه አይደል ወደ ሀበሻ ሂዱ فان فيها ملك لا يظلم عنده احد እዛች ሀገር ላይ ሀበሻ ላይ እርሱ ዘንድ ማንንም የማይበደልበት የሆነ ንጉስ አለ ያሉት ነብይ መሐመድ ሰለላሁ ዐለይሂ ወሰለም ስለዚህ ማንንም የበደልበት ንጉስ ነው የጠቀሱት ሀገር አይደለም ኢነፊሃ ነው ያሉት እዛች ውስጥ እሱ ዘንድ
ማንንም የማይበደልበት ንጉስ አለን ያሉት ነብይ ሰለላሁ ዐለይሂ ወሰለም። ስለዚህ ይህ ንጉስ የንጉሱን ፍትሃዊ ነብይ መሐመድ ሰለላሁ ዐለይሂ ወሰለም የገለጹት። ስለዚህ ነብዩ ወደዚህ ቢመጡ አብረው ከሰሃቦቻቸው ጋር ንጉሱ ላይ ያው ከዛ በኋላም የተከስተው ነገር እናቃለን። ያው እንት አመጽ ተነስተውበት ነበር ንጉስ ነጃሺ ረዲየላሁ ዐን። ስለዚህ ሰሃቦቻቸውን እና እሳቸው ላይ ችግር ሊፈጠር እንደሚችል አውቀዋል ማለት ነብይ መሐመድ ሰለላሁ ዐለይሂ ወሰለም። ስለዚህ ስትራቴጂክ ቦታቸው መዲና ነው መሆን ያለባት። ምክንያቱም የሰው ሜካፕ አለ ወይ ደግሞ የሰው የስነ ልቦና ውቅር አለ እዚህ ሀበሻ ላይ። ጥሩ ንጉሱ ነው። ንጉሱ ችግር ቢደርስበት ወይ ደግሞ ቢገደል ቢሞት የመጀመሪያውን ገፈት የሚቀምሱት ነብይ መሐመድ ናቸው ሰለላሁ ዐለይሂ ወሰለም፣ ባልደረቦቻቸው ናቸው። ስለዚህ ምንድን ያሉት ንጉሱ እንኳ ቢወገድ ከዛ በኋላ እናቃለን። ንጉሱ ላይ ችግር ሲነሳበት ሁለት ሶስት መርከቦች ወይ ደግሞ ጀልባዎች አዘጋጅቶ የነቢ መሐመድን ሰለላሁ ዐለይሂ ወሰለም ባልደረቦች ወደ መጡበት ልኳል ረዲየላሁ ተዓላ ዐን ነጃሺ ማለት ነው። ስለዚህ ሀበሻን ለሶሐቦቻቸው የመረጡት። ስለዚህ ከመልክዓ ምድር አንጻር ሀበሻ በጣም ሩቅ ናት ከመካ። ከሰው ኃይል አንጻር ደግሞ ንጉሱ ላይ ነበር የዛኔ እንትን ያሉት ትክክለኛ የሆነ መተማመን የነበራቸው። መዲናን ደግሞ ለምን ፈለጓት? መዲና ለህልማቸው ነው የፈለጓት። ለአላህ ስብሐነ ወተዓላ ተልእኮ ነው የፈለጓት። ለተውሂድ ማዕከልነት ነው የፈለጓት። ለኢስላማዊ ማዕከልነት ነው የፈለጓት። ስለዚህ ከመልክዓ ምድር አንጻር ከመካ የስጋት ቀጠና ማለት ለመካ አንደኛ የስጋት ቀጠና ናት። መካዎች ለንግድ የሚያልፉት ወደ የመንም ይሁን ወደ ሶሪያ፣ ወደ ሻም፣ ወደ ፍልስጤም በዛ መንገድ ነው። ስለዚህ እዛ ያችን ቦታ ያዙ ማለት ስትራቴጂካሊ በስልታዊ መንገድ መካዎችን ተጽዕኖ ማሳደር ይችላሉ ቁረይሾች ላይ አንደኛ የንግድ መስመር ስለሆነች ማለት ነው። ከሰው ኃይል አንጻር ደግሞ አረቦች ሀቅን ለመቀበል ቅርብ ናቸው። የሚያሸንፋቸው አንዳንዴ ኃይልም ይፈልጋሉ። ኃይል አጎልብተን ከመጣን እነሱ ጋር ተገዳዳሪ ኃይል ካለ እውነትን ለመቀበል ሬዲ ናቸው በሚል ስትራቴጂክ እይታ ነው ነቢ መሐመድ ሰለላሁ ዐለይሂ ወሰለም ከሀበሻ ይልቅ መዲና መሰደድን የመረጡት ማለት ነው። በሚቀጥለው ፕሮግራማችን የቀሩትን የሂጅራ አስተምህሮቶች እንቃኛለን። እስከዛ ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።